ሰላም ጤና ስጥልን ውድ ሪፖርተር ተከታታዮች የሰዓቱን ዜናዎች ቀጥ ያሰማችኋለሁ ለዋማታ ከተማ ነኝ። የምክክር ኮሚሽኑ የሥራ ጊዜ ሊራዘም እንደሚችል ተጠቁሟል። ኮሚሽኑ ሥራዎቹን በመጪዎቹ 6 ወራት ውስጥ አጠናቆ ምክክሩን ለማካሄድ ካልቻለ የሥራ ጊዜው ሊራዘም እንደሚችል ተጠቁሟል። ኮሚሽኑ በዚህ ጊዜ የታጠቁ ኃይሎችን በምክክር ሂደቱ ማሳተፍ ካልተቻለ ምክክሩ ውጤታማ ሊሆን እንደማይችልም ነው የተገለጸው። ስለዚህ ጉዳይ ያነሳው የአማራ ክልል የሲቪል ማህበረሰብ ህብረት የታጠቁ ኃይሎችን በሀገራዊ ምክክር ሂደቱ እንዲሳተፉ ማድረግ ካልተቻለ ምክክሩ ውጤታማ ሊሆን አይችልም ሲል አስታውቋል። የኢትዮጵያ ሰብአዊ መብቶች ድርጅቶች ህብረት የሀገራዊ ምክክር ሂደቱን ግልጽነትና አካታችነት አስመልክቶ በተለያዩ የሀገሪቱ አካባቢዎች ከመንቀሳቀሱ የሲቪል ማህበረሰብ ድርጅቶች ጋር ሐሙስ ነሐሴ 9 ቀን 2016 ዓ.ም የውይይት መድረክ አካሂዷል። በውይይቱ ላይ የተገኙት የአማራ ክልል የሲቪል ማህበረሰብ ህብረት ዳይሬክተር አቶ ንጋቱ ደስታ በክልሉ እየተካሄደ ባለው ግጭት ምክንያት የሀገራዊ ምክክር ኮሚሽኑን ስራዎች ማከናወን እንዳልተቻለም ገልጸዋል። በዚህም በግጭቱ የሚሳተፉ ሁሉም ኃይሎች በፖለቲካ ውሳኔ ወደ ሰላማዊ መንገድ እንዲመጡ ማድረግ ቅድሚያ የሚሰጠው ተግባር ነው ብለዋል። የምክክር ኮሚሽኑ ከአጋር አካላት የተወሰኑ ሰዎች ስልጠና እንዲወስዱ ማድረጉን በግጭቱ ምክንያት ግን ተገቢ ውክልና አለመኖሩንና የሚፈለገውን ያህል ሰዎች መሳተፍ እንዳልቻሉ አቶ ንጋቱ ጠቁመዋል። የምክክር ሂደቱ ቢያንስ የተወሰኑ የሀገሪቱን ችግሮች ይፈታል ብለን እናስባለን። ነገር ግን ክልሉ አሁን ባለበት ሁኔታ የታጠቁ ኃይሎች እንዲካተቱ ማድረግ ካልተቻለ ውጤታማ ሊሆን አይችልም ብለዋል። በመሆኑም መንግስት ከታጠቁ ኃይሎች ጋር ተነጋግሮ ወደ ምክክር እንዲመጡ የማድረግ ኃላፊነት እንዳለበትም ገልጸዋል። አክለውም ለምክክሩ የሚያዙ አጀንዳዎች ምንም ይሁኑ አይወክለኝም የሚል የማህበረሰብ ክፍል የሚኖር ከሆነ ውጤታማነቱ ጥያቄ ውስጥ የሚገባ መሆኑን አስረድተዋል። በአማራ ክልል የባለድርሻ አካላት ስልጠና መሰጠቱንና የተሳታፊዎች ልየታ ለማከናወን ግን በክልሉ ያለው ሁኔታ እንዳላስቻላቸው የሀገራዊ የምክክር ኮሚሽኑ አባል ኮሚሽነር አቶ ዘገየ አስፋው ለሪፖርተር ገልጸዋል። በትግራይ ክልል ያለው ሁኔታ ቢስተካከል ኮሚሽኑ የተባባሪ አካላት ስልጠና ለመስጠት እቅድ እንደነበረው በተፈጠረው አለመረጋጋት ግን ማከናወን እንዳልተቻለም ተናግረዋል። በአማራ ክልል የተሳታፊዎች ልየታ ለማከናወን አስበን ነበር፣ ነገር ግን አብረውን ለሚሰሩ ሰዎች አደጋ ነው በማለት በክልሉ ያለው ሁኔታ ገልጸዋል። ኮሚሽኑ የስራ ጊዜውን ሊያጠናቅቅ የቀሩት 6 ወራት ቢሆኑም የአማራና የትግራይ ክልሎችን በሂደቱ ማሳተፍ አልተቻለም ብለዋል። በመሆኑም የኮሚሽኑ የስራ ጊዜ የመራዘም እድል ይኖረው እንደሆን ኮሚሽነሩ ለቀረበላቸው ጥያቄ በሰጡት ምላሽ ሁለቱን ክልሎች በመተው የምክክር ሂደቱን ለማካሄድ እንደማይቻልና በቀሪዎቹ ወራት ያለው ሁኔታ ካልተስተካከለና ስራውን ማካሄድ ካልተቻለ የስራ ጊዜ ሊራዘም እንደሚችል ጠቁመዋል። በሽግግር ፍትህ የወንጀል ጉዳዮች የሚታዩበት ልዩ አዋጅ ዝግጅት በሁለት ወራት ውስጥ ይጠናቀቃል ተብሏል። የሽግግር ፍትህ ትግበራ ፍኖተ ካርታ ዝግጅት መጠናቀቁን ተከትሎ በሽግግር ፍትህ የወንጀል ጉዳዮች የሚታዩበት ልዩ አዋጅ በሁለት ወራት ውስጥ እንደሚጠናቀቅ የሽግግር መንግስት ተቋማት ቅንጅታዊ አመራር ሴክሬታሪያት ዛሬ ይፋ ባደረገው መግለጫ አስታውቋል። ዝግጅቱ በሁለት ወራት ውስጥ የሚጠናቀቀው ይኸው አዋጅ በሽግግር ፍትህ ውስጥ የሚታዩ የወንጀል ተግባራት የመዳኘት ስልጣን የሚሰጠውን ችሎት ስልጣንና አሰራር እንደሚወስን ገልጿል። የአዋጁ ዝግጅት በጠቅላይ ፍርድ ቤት አስተባባሪነት የሚከናወን ሲሆን ነፃና ገለልተኛ ተቋማትን ለማቋቋም የሚያስፈልጉ የተለያዩ የህግ ማዕቀፎችን እንደሚያካትትም ጠቁመዋል። ሌላኛው የሽግግር ፍትህ ፖሊሲው ካስቀመጣቸው ጉዳዮች አንዱ የሽግግር የፍትህ ስልቶችን የሚተገብሩ ነፃና ገለልተኛ ተቋማት ለማቋቋም የሚያስፈልጉ የተለያዩ የህግ ማዕቀፎችን የሚመለከት እንደሆነ ተገልጿል። የነዚህ ህጎች መውጣት በፖሊሲው ላይ የተመላከቱ አላማዎችን ለማሳካት፣ እውነትን ለማውጣት፣ እርቅ የሚወርድበትን አሰራር ለመመስረት እንዲሁም ተጠያቂነትን ለማስፈን ቁልፍ ሚና እንደሚኖረው ተጠቁሟል። የሽግግር ፍትህ ፖሊሲ ሚያዝያ 9 ቀን 2016 ዓ.ም በሚኒስትሮች ምክር ቤት መጽደቁ የሚታወስ ሲሆን ከተቋቋመበት ሂደትና የአፈጻጸም መዘግየት ጋር በተያያዘ ብዙ ትችቶች እንደሚሰነዘሩበት ይታወቃል።
ከነዳጅ አውቶሞቢሎች ከጸጥታና ከደህንነት ዕቃዎች ውጪ ሌሎች ዕቃዎች ያለ ውጭ ምንዛሬ ክፍያ እንዲገቡ ተፈቅዷል። ወደ ሀገር እንዳይገቡ በሕግ ክልከላ ከተደረገባቸው ዕቃዎች መካከል የነዳጅ አውቶሞቢሎችና ከጸጥታና ከደህንነት ዕቃዎች ውጪ ሌሎች ዕቃዎች ያለ ውጭ ምንዛሬ ክፍያ ወደ ሀገር እንዲገቡ መፈቀዱን የገንዘብ ሚኒስቴር አስታውቋል። መንግስት በቅርቡ ተግባራዊ ባደረገው የተሟላ የኢኮኖሚ ማሻሻያ የውጭ ምንዛሬ በገበያው አማካኝነት እንዲወሰን ማድረጉና ይኸው በኢትዮጵያ ብሔራዊ ባንክ ተግባራዊ መደረጉ ይታወቃል። ያለ ውጭ ምንዛሬ ክፍያ ዕቃዎችን ወደ ሀገር ውስጥ ማስገባትን በተመለከተ ለጉምሩክ ኮሚሽንና ሌሎች የሚመለከታቸው አካላት በተላለፈ ሰርኩላር አስታውቋል። ውሳኔው በቅርቡ ተግባራዊ የተደረገውን የማክሮ ኢኮኖሚ ማሻሻያ የገቢ ንግዱን ይበልጥ እንዲያሳልጥ እንደሚያደርገው ከሚኒስቴር መስሪያ ቤቱ የተገኘው መረጃ ያመለክታል። ውድ ተከታታዮቻችን የሰዓቱ ዜናዎች እነዚህ ነበሩ። ስላደመጣችሁን ከልብ እናመሰግናለን።